ሰላም እንደምናላችሁ ክቡራትና ክቡራን፣ ዛሬ ማሳያችሁ የኤሌክትሪክ መኪናችሁን እንዴት መንከባከብ እንዳለባችሁ ነው። እንዲሁም እንደዚህ መንከባከባችሁ ምን አይነት ጥቅም አለው፣ ካላረጋችሁስ ምን አይነት ጉዳት አለው የሚሉትን አንድ ባንድ እንመለከታለን። ከመረጃዎቹ ጋር አብራችሁን ቆዩ። አርነስ ነኝ። መልካም ቆይታ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ በየዕለቱ ከመኪና ጋር የተገናኙ የተለያዩ መረጃዎችን ይዘላችሁ ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉና መኪናችሁን ካላስፈላጊ ወጪ ማዳን የምትፈልጉ ከሆነ ሰብስክራይብ ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሱ ደውሉን ይጫኑ። ኤሌክትሪክ መኪኖች እንደ ኤሌክትሪክ ስማርትፎን ወይ ደግሞ እንደ ላፕቶፓችን ናቸው። ጥንቃቄ ካላረግንላቸው ረጅም ዓመታት ያለ ሀሳብ ልንጠቀምባቸው እንችላለን። ጥንቃቄ ካላረግን ደግሞ በትንሽ ችግር ብዙ ወጪ ሊያስወጡን የሚችሉ በጣም ውድና ጥሩ እቃዎች ናቸው። ብዙ ሰው የሚያውቀው ነገር ግን ብዙ ጊዜም እየተገበረ ያልሆነ ህግ አለ። ይህም የ20/80 ህግ። 20/80 ህግ በዋነኝነት መኪናችን ቻርጅ በምናደርግበት ጊዜ የቻርጅ መጠኑ ከ80% እንዳያልፍ እንዲሁም ደግሞ ቻርጅ ሲያልቅ ደግሞ ከ20% እንዳያልፍ የሚባለው ማለት ነው። ይህ ሁለት ጥቅሞች አሉት። የባትሪው እድሜ እንዳይወርድ የሚያደርገው ነው። ይህ ግን ሁሌ አይደለም። ወደ በኋላ ላይ መቼ ከ20% መውረድ እንዳለባችሁ በደንብ አሳያችኋለሁ። ከ80 ግን ሲበልጥ ብዙ ጊዜ የባትሪ ኦቨርሂት የማድረግ ነገር አለ። ባትሪ ቻርጅ እያደረገ ሙቀት ስለሚስብ ይሄ ደግሞ የባትሪ ሴሎቹ ላይ ጉዳት ሊያመጣ ስለሚችል በተቻለ መጠን በተለይ ሊቲየም አየን ባትሪ የተገጠመላቸው ተሽከርካሪዎችን 20/80 ህግ ብንከተል የተሻለ ያደርገዋል። እንደነዚህ አይነት ተሽከርካሪዎች እነማን ናቸው ካላችሁ በዋነኝነት ቮልክስቫገን አይዲ ተሽከርካሪዎች እንዲሁም ቻንጋን ተሽከርካሪዎች በዋነኝነት ይህ የሚመለከታቸው ሲሆን የቢዋይዲ ተሽከርካሪዎች ደግሞ ሊቲየም አየን ፎስፌት ናቸው። ቢቻል ብንጠቀም ይሄንን ይመከራል። ካልተቻለ ግን እንደነሱ አይደለም፣ እንደሌሎቹ ተሽከርካሪዎች ግዴታ አይደለም። ይህን ነገር ታሳቢ ማድረግ አለብን። በተለይ ደግሞ ይህን ተሽከርካሪ በዲሲ ፋስት ቻርጅ የምናደርገው ከሆነ ይህ በጣም ጉዳት ሊያመጣ ይችላል። መኪናችን ደግሞ ሁሌ 100% አድርገን የምንተወው ከሆነ ይህም ደግሞ ችግር ያመጣል። ስለዚህ በተሻለ መጠን ይችን ህግ ብንተገብራት በተሻለ መጠን ሌቭል 2 ቻርጀሮች ከመኪናው ጋር አብዛኞቹ ተሽከርካሪዎች ሌቭል 2 አብሯቸው ይመጣል። ስለዚህ በሌቭል 2 ቻርጅ ብናደርግና ዲሲ ፋስት ቻርጀር ደግሞ ባናስነካ በጣም ይመረጣል። ሌላኛው ደግሞ ቴምፕሬቸር ነው። በተለይ መኪናችን በማናቆምበት ጊዜ በቀናት አካባቢ አቁመነው፣ በተለይ የቢሮ ሰራተኛ ከሆናችሁ ጠዋት ገብታችሁ ማታ የምትወጡ ከሆነ መኪናችሁ የምታቆሙበት ቦታ የተመረጠ ቦታ መሆን አለበት። በተለይ ሼድ ያላቸው ቦታዎች ቢሆን ይህ በጣም ይመከራል። ምክንያቱም ይህ የባትሪው ላይ ሙቀት ብዙ ጊዜ በሚያርፍበት ጊዜ በጣም ከፍተኛ ሙቀት ያለበት ቦታ ሲሆን እንደነዚህ አይነት ነገሮች የባትሪያችንን እድሜ ላይ ችግር ሊያመጡ ይችላሉ። ይህን በተቻለ መጠን መኪናውን ሼድ አካባቢ ብናቆሙ የተሻለ ነው። እጅግ በጣም ቀዝቃዛ ቦታ የምንሄድ ከሆነ ደግሞ ይህም ደግሞ ከፍተኛ ችግር አለበት። በዋነኝነት መኪናችን ከ10% እስከ 20% የቻርጅ አቅሙን ሊያንስብን ይችላል። ለምሳሌ ቻርጅ አድርገን ነው የሄድነው ኪሎ ሜትር ያስኬደናል ተብሎ ይታሰባል። ነገር ግን በጣም ቀዝቃዛ ቦታ ላይ ከሄድን ለምሳሌ 100% ከሆነ የ110%ቷ ወይ ደግሞ 20% ሊቀንስብን ይችላል ምንም ሳንጠቀምበት። ስለዚህ ይህ በቅዝቃዜ ምክንያት ስለሆነ የአብዛኞቹ የኤሌክትሪክ መኪኖች ባህሪ ስለሆነ ባካችሁ ይህችን ነገር ታሳቢ አድርጉት። የኤሌክትሪክ መኪና ቀዝቃዛ ወደ ሆነ ቦታ ይዛችሁ ስትሄዱ ይህን ነገር ይታሰብ። በጣም ሞቃት የሆነ ቦታ አይፈልግም፣ በጣም ቀዝቃዛ የሆነ ቦታ አይፈልግም። ለዚህም የአዲስ አበባ አየር ንብረት ተስማሚ የሚባል ነው፣ መካከለኛ ስለሆነ ማለት ነው። ቻርጅ በምናደርግበት ጊዜ ደግሞ ቻርጅ የምናደርግበትን ሰዓት መምረጥ አለብን። በተቻለ መጠን መኪናችንን ለሌሊት ላይ ቻርጅ ብናደርገው የተሻለ ነው። በተለይ እንደምታውቁት በፓወር የመዋዠቅ ያለበት አካባቢ የምንኖር ከሆነ እንደዚህ አይነት ቦታዎች በተቻለ መጠን መኪናችንን ቻርጅ ስናደርግ ሌሊት ላይ ቻርጅ ብናደርገው የተሻለ ናቸው። መጀመሪያ አካባቢ ስነግራችሁ የምታስታውሱ ከሆነ ከ20% እንዳይወርድ እንዲሁም ከ80% እንዳይወጣ ብያችሁ ነበረ። ይህ ግን በ3 ወር አንዴ ከ20% መውረድ አለበት። ይህም የሚሆንበት ራሱን የቻለ ምክንያት አለው። ምክንያቱ ምንድን ነው ካላችሁ መኪናችን ከ20% የማይወርድ ከሆነ ልክ ሌላ ጊዜ ራሱ መኪናውን ይጠቀምን ቻርጅ 20% ላይ ሲደርስ መኪናው ኦልሬዲ ቻርጅ እንደጨረሰ አድርጎ ሊያስብ ይችላል። ስለዚህ 20% እያለው መኪናው ሙሉ ለሙሉ ሊያጠፋብን ይችላል። መኪናው እንዲለምድ እንዲማር እናደርገዋለን። መኪናችንን በ3 ወር አንዴ ከ20% በታች ወርዶ ማሽከርከር እንችላለን ማለት ነው። ማድረግም አለብን። ያለበዚያ ስለማይለምድ ልክ 20% ላይ ሲደርስ ኦልሬዲ መኪናው ቻርጅ እንደጨረሰ አሱም ስለሚያደርግ ወዲያውኑ ሊዘጋብን ይችላል። መኪናው ሲዘጋ ይልና ራሱ በራሱ ሊዘጋብን ይችላል። ይህ እንዳይፈጠርብን በ3 ወር አንዴ መኪናችን ከ20% አውርደናት ትንሽ 5%ም 6%ም ላይ አድርሰን ከዛ ደግሞ ቻርጅ ብናደርገው የተሻለ ነው። የኤሌክትሪክ መኪና ያለን ሰዎች ደግሞ በተቻለ መጠን
በጎማችን ላይ ጥንቃቄ ማድረግ ያለብን ነገሮች አሉ። እንደምታውቁት የኤሌክትሪክ መኪኖች አብዛኞቹ ከፍተኛ ቶርክ ያላቸው ተሽከርካሪዎች ናቸው። ትንሽ ነገር ስታደርጓቸው በጣም የሚሮጡ አይነት ተሽከርካሪዎች ናቸው። በዚህ ምክንያት ጎማ የመበላት ነገር አለ። ከዚህ በተጨማሪ ደግሞ የኤሌክትሪክ መኪኖች እንደ ነዳጅ መኪኖች አይደሉም። ክብደታቸው በጣም ከፍ ይላል። ከፍ ያለ ክብደት ያላቸው ተሽከርካሪዎች ናቸው። ስለዚህ መኪናችንን በተቻለ መጠን ሰርቪስ በምንሄድበት ጊዜ ከ8000 እስከ 10000 ኪሎ ሜትር ባለው ውስጥ የፊተኞቹን ጎማ ወደ ኋላ የኋለኞቹን ጎማ ወደፊት እያደረግን እኩል እንዲያልቁ ማድረግ አለብን። አብዛኞቹ ተሽከርካሪዎች ፍሮንት ዊል ድራይቭ ናቸው። እንደ ቮልክስዋገን ID6 ያሉ ደግሞ ሪር ዊል ድራይቭ አሉ። በዚህ ምክንያት የፊትና የኋላ እኩል ሊያልቅ ይችላል ጎማ። ስለዚህ እኩል እንዲሆንልን የፊተኛውን ወደ ኋላ የኋለኛውን ወደፊት አድርገን የተሻለ ጥርስ ያለው በተለይ ፍሮንት ዊል ድራይቭ የሆኑ ተሽከርካሪዎች የተሻለ ጥርስ ያለውን ከፊት ብናደርግለት ይመረጣል። ብዙ ሰው የሚሳሳተው ነገር ደግሞ መኪናችን ስናሳጥብ ነው። መኪናችን በምናሳጥብበት ጊዜ በተቻለ መጠን በሃይ ፕሬሸር ዋሽ ማጠብ የለብንም። ይህ ከመኪናችን ላይ ጉዳት ሊያመጣ ስለሚችል በተለይ ቻርጂንግ ፖርቶቹን ከፍተን በከፍተኛ ፕሬሸር ባለው ውሃ እናጥብ ከሆነ ይህ ከፍተኛ ችግር ሊያመጣ ስለሚችል በተቻለ መጠን መኪናችንን ስናጥብ በኖርማል በእጅ የሚታጠበው አይነት ነገር ነው እንጂ በሃይ ፕሬሸር መታጠብ የለበትም። ከታጠበም ደግሞ መሸፈን ያለባቸው ነገሮች ከፊት ኮፈን ላይ ተከፍተው የሚሸፈኑ ነገሮች በትክክል መሸፈናቸውን ማረጋገጥ አለብን። አሁን ሀገራችን ላይ የሚገቡ ተሽከርካሪዎች ደግሞ አብዛኞቹ 3 ወይ ደግሞ 4 ድራይቭ ሞድ ያላቸው ናቸው። 3 ወይም 4 ድራይቭ ሞድ ያለው ተሽከርካሪ ላይ የባትሪ አጠቃቀም የቻርጅ አጠቃቀሙ ለባትሪው የተለያየ ነው። በዚህ ምክንያት የተለያዩ አማራጮች አሉት። ብዙ ጊዜ ሪኮመንድ የሚደረገው ከተማ ውስጥ ከሆነ ዲፎልት ሞዱን ማለትም ብዙ ጊዜ ኢኮ ሞድ ቢሆን ይመረጣል። ባትሪ የተሻለ አጠቃቀም እንዲኖረው እንዲሁም ደግሞ ኮምፈርት ሞድ ኢኮ ከሌላችሁ ኮምፈርት ሞድ አድርጋችሁ መጠቀም ትችላላችሁ። ኢኮ ፕላስ የሆኑም አሉ። ኢኮ ፕላስ ላይ ማድረጋችሁ መጠቀም ትችላላችሁ። ባጠቀሟቸው የምለው ስፖርት ሞድ ነው። ስፖርት ሞድ ከፍተኛ የባትሪ አጠቃቀም ለውጥ ይኖረዋል። ነገር ግን ጉልበት ላይ በጣም የተለየ ነገር የለውም። ኖርማል ስፖርት ሞድ ስለሚል ብቻ እናንተ የተሻለ ጉልበት ያገኛችሁ ሊመስላችሁ ይችላል እንጂ የሚሰጠው ኃይል ኦልሞስት ተመሳሳይ ነው። ግን የሚወስደው ኃይል ትንሽ ልዩነት አለው። ቻርጅ ብዙ ይወስድባቸዋል። ስለዚህ በተሻለ መጠን ከስፖርት ሞድ ይልቅ ኢኮ ሞድ እና ስፖርት ኮምፈርት ሞድ ወይ ደግሞ ኢኮ ፕላስ የምትጠቀሙት የተሻለ ነው። መኪናችሁን አቁማችሁ በምትሄዱበት ጊዜ ደግሞ ማሰብ ያለባችሁ ነገር አለ። በተቻለ መጠን ከ50 እስከ 60% ባለው ውስጥ ቻርጅ ኖሮት አቁማችሁ ትሄዱ። ነገር ግን ሁሌ ቻርጅ መሰካት አለበት ማለት አይደለም። በየቀኑ 50%ም ደርሶ 60%ም ደርሶ በየቀኑ ቻርጅ የምታደርጉት ከሆነ የቻርጂንግ ፖርት መቀበል አቅሟ ላይፍ ታይም አላት። ከ1500 እስከ 2000 ነው። በየጊዜ እንደዛ የምናደርገው ከሆነ ግን መጠቀም ያለብንን ሳንጠቅም 10%ም ሲጎድል ቻርጅ አድርገን ነው 100%ም ሲጎድል ቻርጅ አድርገን ነው እኩል አይመጣምና የባትሪ የቻርጅ መቀበል አቅሙን እያደከምነው ስለምንሄድ በተቻለ መጠን ይችንም ጥንቃቄ ማድረግ አለብን። መኪኖቻችሁን እንዲፈተሽላችሁ የምትፈልጉ ደግሞ ምክንያቱም ጤነኛ መኪና መግዛታችሁ ማረጋገጥ ስላለባችሁ መኪና የምትፈልጉት የሚፈተሽላችሁ ካለ ከስር የምታገኙት ስልክ ቁጥር ይደውሉልን። ከእናንተ የሚጠበቀው ዋጋ ተስማሙ፣ መኪናው እናንተ ወደዱት እንጂ ለቴክኒካል ኃላፊነት እኛ እንወስደዋለን። እኛ ኃላፊነት ወስደን እንፈትሽላችኋለን። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።